እርፎ እርፎ መረባ እርፎ እርፎ መረባ ሰኔኒ መስለኛል መጣሁ መጣሁን ሐምሌኒ መስለኛል ጎረምራማው ነሐሴኒ መስላል ተረፍራፋው መስከረምን መሳይ ባላ አበባው ጥቅምትኒ መስላል ባለ ጮርቃውን ህዳርኒ መስላል ተረፍራፋው አላውቃትም አለች አታውቀው ከምን ታሳሲ መስላል ተረፍራፋውን አላውቃትም ማለች አታውቀው ከምን ታመሻል ማለት ነው አመሻል በጠና ለለማመንልሽ እንድትሆኝ ደና ሀጃውን ላውጣልሽ እንድታገኝ ጤና እልል እልል አቤት ለበክ በይኝና ለምናይን ተቀበኝ ወርቀው ለምናይን ተቀበኝ ወርቀው እልል እልል በይናቴዋ እልል ለማይላታጪ ለመንኩሽ በዱበርቲውንልሽ ሀጃው የውልሽ አበጋሩ አንቺ ነሽ አወናቴዋ ስምሽን ረሳች ቀልዋን መልሽልኝ ቀዝቃዛውን ቤቴን እንድታሞቂልኝ ለበይክ አቤት ወይኝ እናቴዋ መገን ወይኝ ወርቀዋ እናቴዋ ወርቀዋ አቤት አወናቴዋ ለበይክ ወይኝ መገን ወይኝ አቤት ወይኝ አወናቴዋ አወናቴዋ ምን ይሉት ነው አሁን መነሻው መርሳት ምን ይሉት መምነው ማንነትን መሳት ሀገር እየረሱ ነገር እየማሱ በዘር እያረሱ እፈግ ላይ መተኛት ቀየ እየቆረሱ ክፋት እያጤሱ ከትቢያ መገኘት ቀንበት ፍረደኝ ቀንበት ቀንበት ፍረደኝ ቀንበት አረ መፍረዱንስ ቀንበት ነው የፈረደ ማች ፈረደ ያለፈውን ሁሉ ጀዛው ረስቶ ራሱ ተዋረደ አወናቴዋ አወናቴዋ አወርቀዋ አወናቴዋ እርቅበይ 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 አወናቴዋ እርቅበይ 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 ባለ ጉዝጓዚቱ ጦቢያ አድባሪቱ እርቅበይ ቁጥቤዋ አንቺ ባለ ጨለ እርቅበይ ጋሽዬ የተንኮሉ ለለ አንቺ ባለ አምባ የኢማኑ ሀገር የቃል ኪዳን ምድር እርቅበይ እናቴዋ እርቅበይ ረሷት ቢሉ ታመው ነው ተቀበይ ሀገሩ ወዲያ ነው ሂድም ይለይ ማን ነው ሀገሩ ወዴት ነው ብሎም ይለይ ማን ነው ደሜ አይደለሽም ወይ ላድባርሽ ምቸረው ለክብርሽ አይደል ወይ ደሜ ምገብረው አዎ እናቴዋ ረሷት ስትል የተንዘፈዘፍኩት አላውቃትም ስትል የተንበረከኩት አሷራፊም የለኝ ቀልቤን መልሽልኝ በስምሽ አድኛ አዎ እናቴዋ አዎ ጠብዬዋ አዎ እናቴዋ ለበይክ አቤት በይ አቤት በይ ለበይክ በይ አዎ እናቴዋ አዎ እናቴዋ አዎ እናቴዋ እንዳትወቅሽ እንዳትነቅሽ እንዳትወቅሽ እንዳትነቅሽ እንሆልሽ እናቴዋ ለማይላታጭ ለምኩሽ ሀጃው ይሁልሽ አውራጫ አቅርቡ ይጫጫስ ተኮባሪ ተሰናርቷል አደስ ሰምቡልና ከርቤ ነድና አጣኑ ማርትና ጎማ ሞከላ አቅርቡ ሀድራ ይፍሰስብኝ ሀድራ ይፍሰስብኝ ሰንደቅሽ ነው ልብሴ አንቺን ስረሳ ነው የታመመሽ ነብሴ አዎ እናቴዋ አዎ እናቴዋ ረሷት ስትል የተንዘፈዘፍኩት አላውቃትም ስትል የተንበረከኩት አሷራፊም የለኝ በስምሽ አድኛ አዎ እናቴዋ አዎ እርቅዋ አዎ እናቴዋ ወርቅዋ ወብዬዋ ፍቅሬዋ አዎ እናቴዋ ወርቅዋ ጦብዬዋ ክብሬዋ መርሃባ በይ መርሃባ ስትይ ይታሰራል እግሩ መርሃባ በይ መርሃባ ስትይ ይጠብቃል ማገሩ መርሃባ ስትይ መርሃባ በይ ይታሰራል እግሩ ወለል ወለል በይ ወለል ወለል በይ ወለል ወለል በይ ወለል ወለል በይ ሶለል ሶለል በይ ባንዲራሽን ይዘሽ በዓለም አደባባይ ወለል ወለል በይ አወናቴዋ አወጠብየዋ አወናቴዋ ኢትዮጵያ ክብሬዋ ሶለል ሶለል በይ
አድራው ፍቅር አለበት አድራው ፍቅር አለበት የሀገሬ ልጆች ባንድ ሲውልበት ጀማው ፍቅር አለበት የሀገሬ ልጆች ባንድ ሲተሙበት እናት የጠይሙ አባት የጠይሙ የርዶ ፍርፋሪ የሚመስለው ጥጡ በእጁ ይዟል የሰላም ጭብጡ ይዟል በቀኝ እጁ አለገባውታ ሊሰጥ ለወዳጁ አድራው ፍቅር አለበት ዘዋሉ ዘዋለ ጀግናው ዘዋሉ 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 አለገባውታ ሊሰጥ ለዳዎች አላወቁ አለቁ እነልካውቁ ስምሽኔ ናቁ ከትቢያው ደቁ ተኝተው ማሽነቁ አውናቴዋ በስምሽ ዳንኩልሽ ክብር ለበስኩልሽ ዘዋለ ዘዋለ ጀግናው ኢትዮጵያ ልጅ ዘዋለ አርበኛ የኢትዮጵያ ቀኝች አባ ታጠቅ አባ መላ አባ ታጠቅ አባ መላ አባ ዳኛው አባ ፈርዳ ዘዋሉ ቀልቤን ሰበሰቡ ባንዲራሽን ይዘው እያው ለበለቡ አወና ተዋ አወና ተዋ አወና ተዋ እርቅበይ እርቅበይ አናውቃት ቢሉ ታማው ነው ተቀበይ እርቅበይ እናቴዋ ዘዋሉ ዘዋሉ ቀልቤን ሰበሰቡ ዘዋሉ መለያውን ይዘው እያው ለበለቡ እናቴዋ ወርቅዋ ሞገሴዋ ተሷረፈ ነፍስ እርፎ መረባ መረባ እናቶች ለምኑ አባቶች መርቁ ፍቅር ከቤት ይግባ አዲስ ዘመን ይጥባ እርፎ መረባ አንቺን ሰምተው ይታረቁ አርሂሙ ነው ባንቺ አወቁ ሶብር ይታጠቁ ይሁን በይርፎ በእናቶች መጀን ቁጥቢው መጀን ርዝቁን ይዞ ርዝቁን ይዞ ጤናውን መዞ ርዝቁን ይዞ ጤናውን መዞ ችግር ጠምዞ ሰላም ጀባ ፍቅር ጀባ ሰላም ጀባ ፍቅር ጀባ ኢትዮጵዬ ከቤት ሽግባ እርፎ መረባ መረባ እርፎ መረባ መረባ እርፎ መረባ መረባ እርፎ መረባ መረባ ደጋጎቹ መዘን መጥፎን ያሽላት ያሽላት እዛው ጣይላት ነገር አባሪላት ከማጀት አውጭላት አውጭላት ይሁን እርፎ አጀዝሽ ስብሁን ፍሬው መቅቡል ይሁን ርዝቅሽን ፍሁን ይሁን ባይ እርፎ የገባንበት ሰቀላ ያረፍንበት ነጠላ የቆምንበት ጠላ ካንጎራሽ ከከርቦ ደራሽ ካንጎራሽ ከከርቦ ደራሽ እርፎ መረባ አማን ጀባ ከቤትሽ ግባ እርፎ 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 መረባ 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 ሀይ እርፎ መረባ ሀይ መስከር መስከረም ለሀገሬ ምልጃ ለህዝቧ ምህላ በለምለሙ መስክ በአዲያ አበባ ጥቅም ጥቀመን በጽኑ አርነት ህዳር አሳድረን ለአርማችን እምነት ለቀስተ ዳመናው የመቆምን ክብረት ታሰስ እስከ ጥር ንፋስና መንጥራው የጥላቻን ሰንኮፍ ነቅለህ ጣለውና በየካቲት ከተቷጭ ሰማ መጋቢት መግበን የወኔውን ካስማ መጋቢት መግበን የወኔውን ካስማ የአንድነት ዜማ ሚያሻሻን ጥላ ለግንቦቱ ፀሐይ ለሐሩር ንዳዱ ሰኔ ዝነብና ቀንበጦች ያርግዱ የሐምሌ ጉምጉምታው አስፈሪው ጨለማ በመብረቅ ታርሶ አስረሳን በሰብሉ ግርማ ናሴ ተነስነስ ተነስነስ ናሴ ተነስነስ ናሴ ተነስነስ ተነስነስ ናሴ ናሴ ተነስነስ ተነስነስ በካባ ናሴ ተነስነስ ተነስነስ በካባ ሀገር የለምለም በፍቅር ይባቅ ጳግሜን በጸሎት በሩፋኤል ጸበል እባባይኑ ይብራ እርፎ እርፎ መረባ እርፎ እርፎ መረባ ሰላም ጀባ አማን ጀባ ፍቅር ጀባ ከቤት ሽግባ እርፎ ይሁን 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 ጀባ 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 ጀባ
ሰላም ጀባ ከቤትሽ ይግባ እርፎ